ሰላሌ ዩኒቨርሲቲ ከተቋቋመ አጭር ጊዜን ያስቆጠረ ቢሆንም በዞን ውስጥ በርካታ የማህበረሰብ አቀፍ አገልግሎቶችን በማበርከት ረገድ ግንባር ቀደሚና እየተጫወተ ይገኛል ከነዚህ የማህበረሰብ አቀፍ አገልግሎቶች አንዱ የሆነው የኮሮና ወረርሽኝ ስርጭት ከመክታት አኳያ በዞኑ ወረዳዎች ህብረተሰቡን በማስገንዘብ ረገድ ሰፊ ስራ መከናወኑን የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር እሸቱ ወንድሙ ይናገራሉ ቅስቀሳ በማድረግ ህዝቡን በማነሳሳት በገበያ ቀንም የማስተማር ስራዎች ሰርተናል እንዲሁም ደግሞ ተጠርጣሪዎች ሲገኙ ምን መደረግ አለበት በሚል ከዞኑ ጋር በመተባበር ከዞኑ ጤና አንትኖች ጋራ ሆስፒታሎች ጋ በጋራ መሆን በመተባበር የግንዛቤ ስልጠናዎች የመስጠትና ለባለሙያዎችም ለዩኒቨርሲቲ ማህበረሰብም የግንዛቤ ስልጠና ከሰጠን በኋላ የኳራንታይን ሴንተር የመምረጥ ስራዎች ነው ያለው ቅድሚያ በዞኖች ለሚገኙ ለጤና ጣቢያዎች ወይም ደግሞ የኳራንታይን ሴንተር ተብሎ ለተመረጡት አልጋዎችና ፍራሾች ወዘት የመሳሰሉት ሰተናል ዩኒቨርሲቲው በዞኑ የለይቶ ማዕከላትን አቅም ለማሳደግ ከሚያደርገው ጥረት በተጨማሪ የዩኒቨርሲቲውን የጤና ሳይንስ ኮሌጅ ለለይቶ ማቆያነት እያገለገለም ይገኛል ብለዋል ከዚህ በተጨማሪ አበበሽ ጎበና የሚባል ጤና ሳይንስ ኮሌጅ ኛ ዩኒቨርሲቲ አንዱ ካምፓስ ማለት ነው እዛ ላይ የጤና ሳይንስ ኮሌጅ ላይ የኳራንታይን ሴንተር አቋቁመን ወደ 4አምስት አልጋዎች ያለው ፍራሽ ሁሉ ነገር የተሟላለት ምግቡም ሁሉም ነገር ብሎ የጤና ሳይንስ ኮሌጅ ከዚህ አንጻር እየሰራ ነው ያለው በኦሮሚያ ክልል የሰሜን ሸዋ ዞን ጤና መምሪያ ኃላፊ አቶ አስፋው ደፋሩ በበኩላቸው በዞኑ ወረርሽኙን ለመከላከል ዘርፈ ብዙ ምላሾች የተሰጡ ነው ብለዋል ሰላሌ ዩኒቨርሲቲ የሚያደርገው ድጋፍ ደግሞ በዞኑ ውስጥ ለሚደረገው የመከላከል ስራ ጉልህሚና እያበረከተ መሆኑን አብራርተዋል ዩኒቨርሲቲ ሰላሌ እርገውን ደፈሜ ጎዲና የሮ ዮ ሀ ገሩ ሶች ዩኒቨርሲቲን ን ሆጀቻ ሩ ሞ ሰላሌ ዩኒቨርሲቲ በዞናችን ከተመሰረተ አጭር ጊዜ ያስቆጠረ የከፍተኛ ትምህርት ተቋም ነው ተቋሙ ከተመሰረተበት ጊዜ አንጻር ሲታይ ግን በርካታ የማህበረሰብ አቀፍ ስራዎችን እየሰራ ይገኛል በተለይም የኮሮና ወርሽኝን ለመከላከል በሚደረገው ጥረት ውስጥ ጉልሚና አበርክተዋል በቀጣይም ዩኒቨርስቲው በማህበረሰብ አቀፍ ለሚያደርጋቸው የምርምር ስራዎች ዞኑ ያላሰለሰ ድጋፍ እንደሚያደርግ አቶ አስፋው ቃል ገብተዋል